ስለ አንዲት እጅግ ታዋቂ የሆነች አስገራሚ የአፈታሪክ ወፍ እናወጋለን። ይህች ወፍ ሕይወቷን ለዜማ ነፍሷን ለጥበብ የሰጠች ናት። the thorn bird ይሏታል። እኛም በቋንቋችን ከአፈታሪካዊ ዳራዋ ጋር አስማምተን የሾህ ሰለባ ወፍ የሚል ስያሜ ሰጠናታል። የሾህ ሰለባ ወፍ ቅርፊቷን ሰብራ እስትንፋስ ተችሯት ህልው ከሆነችበት ቅጽበት ጀምሮ ሕይወቷ በፍለጋ ላይ የተመሰረተ ነው ይባላል። ፍለጋዋ እስከሚሰምር ድረስ ትበራለች። ከአድማስ አድማስ እያሳበረች ያለ ረፍት ትከንፋለች። ይህንን የምታደርገውም አንድ ነገር ፍለጋ ነው። ዓለምን በፍለጋዋ የምታስሰው የፍለጋዋ ማሳረጊያ የሚሆነውን ረጅሙን ባለሹልሾህ ዛፍ ለማግኘት ነው። ወፍዬ ያንን ባለሹልሾህ ዛፍ ስታገኝ ወደ ላይ ከፍ ብላ ተመንጥቃ ትወጣለች። የምትወጣው ግን ከሾሁ ለመሸሽ ሳይሆን የልቧን ልትሞላ ነው። ዓለም ሰምታው የማታውቀውን ድንቅ ዜማ ለማውጣት። እናም ከወጣችበት ከፍታ በፍጥነት ተምዘግዝጋ በመውረድ ፈቅዳና ፈልጋ ከሹልሾህ ላይ ደረቷን በኃይል ትሰካዋለች። እሾሁ ደረቷን በርቅሶ ሲገባ የሚፈጥርባት ኃያል ስቃይ አይጣል ቢሆንም የስትንፋሷ መጨረሻ ግን አይሆንም። ይልቁንም ከኃያል ስቃያ ውስጥ እስከ ሰማይ ሰማያት ዘልቆ የሚሰማ ወደር የለሽ ውብ ጣዕመ ዜማ ይመነጫል። ወፍዬ ሕይወቷን የሾህ ሰለባ አድርጋ በኃያል ስቃይ ስታስነጥቅ በምትኩ ተሰምቶ የማያውቅ ውብ ዜማ ታፈልቃለች፣ ትዘምራለች፣ ታዜማለች። ዓለምም እዝኖቿን ሁሉ ከፍታ ከስቃይዋ ተፈልቅቆ በወጣው ውብ ጣዕመ ዜማ ሐሴት ታደርጋለች። ጥበብ እንዲህ ናት። ለዓለም ሐሴትን እየመገበ በደስታ የሚያረሰርሰው ውበት የሚፈልቀውና የሚፈለቀቀው ከፈጣሪው የስቃይ መስዋዕትነት ውስጥ ነው። ይህ ሲሆን የሾህ ሰለባ ወፍ ውስጣዊ ዝማሬ ይህንን በሚመስል ቃና የሚቀኝ ይመስለናል። ደረቴን ሹልሾህ እስኪበጠርቀው ፍለጋዬ ረጅም መንገዴም ሩቅ ነው። በሾህ ተወግቼ ሲሰማኝ ስቃዩ ሲሰርጽ እስከ ነፍሴ ይፈሳል ዜማዬ ከስቃይ ተቀርቶ እስኪታደስ ነፍሴ። በዝማሬ ዜማ መንፈሱን አድሶ የዓለም ጆሮ ነቃ በሞት ተቆስቁሶ። ፍጻሜ አልቦ ዜማ ባለም ተንሰራፋ ጫጫታው ሁካታው ጨርሶ እስኪጠፋ። ሐሴት አደረገ ዓለም ተነፈሰ በጥበብ ደርጅቶ በሞት ተፈወሰ። ተቀድቶ ሚወጣ ከሞቴ ዝማሬ ጥበብ እንደዚህ ናት የመም ጣፋጭ ፍሬ። አዎ ጥበብ እንዲህ ናት በሾህ ፍላጻ ሳትወጋ በስቃይ ውጋት ሳታቃስት የነፍስ ግብር ሳታስከፍል ጣፋጭ ፍሬ አታፈራም። እያንዳንዱ የጥበብ ሰው ሕይወትም እንዲህ ነው። በውስጡ እልፍ የሾህ ሰለባ ወፎች አሉት። ክብር ያንን ሾህ ተቋቁመው በጥበባዊ አላባቸው ሕይወታችንን ለሚያሳምሩልን የኪነ ጥበብ ሰዎች ሁሉ ይሁን።